ሰኔ ከእንትና ዳኔ ዳታው ከሳኔ ዳታው አስሪ ዳኔ አድሬስ ነው ባለበት ማለት ይሄ በጣም ልዩ ነው። እዚህ ትታያለህ እራሱ ሁለቱም እዚህ ላይ አራት እሱ እንዳለ ይሄ እንትና ደግሞ እዛ ቁጭ ላይ ወይኔ አንገዛን ተቆረደች። እንደዚህ አይደለም። በእርግጥ እንደ ስክሪኑ አለው ስክሪን እንደዚህ አለው ግን በጣም ወረዳ ሰው ቀጥታ ግቢ ትታያለሽ በሩ ላይ ቁማ ላይ ያለው በጣም ይበቃል።